يمتملكتوت يهيمانوت اوكات لهولوم ذا اورثودوكس ميديانو بسم الله وولد ومنفس قدوس اهدو املاك امين ود تملكاتوتاتشو اندمن سنبتاتشو اندمن اللاتشو دهناناتشو انجديه زاريه በጣም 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 የተቸገረች ቤተክርስቲያን ይጀላችሁ ነው የቀረብኩት ይዋት ስማት እንግዲህ ወገኖች እኔ ለናንተ ማድረስ ነው ፈረስ ያደርሳል እንጂ አይዋጋም ይላል በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 28 ላይ ቃሉ እንዲህ ይላል ቅዱስ ጳውሎስ እለት እለት የሚከብድብኝ ጉዳይ ያባያተ ክርስቲያናት ሐሳብ ነው ይላል እለት እለት የሚከብድብኝ ያባያተ ክርስቲያናት ሐሳብ ነው እኔ እለት እለት እየከበደኝ ያለው ብዙ ክርስቲያን የሌለበት ችግር ያለበት ገዳማት አባያተ ክርስቲያናት ገጠር ውስጥ በጣም ጥንንሽ ክርስቲያኖች አለው ቤተክርስቲያን እጅግ ያስጨንቀኛል ታዲያ እቺ ቅድስት ሰማዕት አርሴማ በዚህ በደቡቡ ክፍል በጫካ ውስጥ ያለች ብዙ ሰው የሌለበት ታሪኳን ስሙ ጥቂት ሰዎች ሆነው ይህን ቤተክርስቲያን ጀምረዋል ይህን ስሙና እዩና ተመልሰን እንገናኛለን አክብረ ዘንተ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጉጂ ምዕራብ ጉጂ ቡረናና ሊበን ዞኖች ሀገረ ስብከት በአጋዋዩ ወረዳ በቡሬ ጀርሳ ቀበሌ የምትገኘው የአርመናይቷ ሰማዕት የቅድስት አርሴማ ቤተክርስቲያን የተመሰረተችው ጥር 5 2005 ዓመተ ምህረት ወቅቱ የሀገረ ስብከቱ ሊቀ ጳጳስ በነበሩት በብፁዕ አቡነ ገብርኤል መልካም ፈቃድ በተወከሉት በመላከ ሰላም ቆሞስ አባ ገብረ ማርያም ግሩም ሲሆን ወቅቱ በወርቅ ማዕድን ፍለጋ ላይ ተሰማሩ ብዙ ምዕመናን በመኖራቸውና እነዚህ ምዕመናን በወርቅ ማዕድን ምርት ጋር በተያያዘ የሚፈጠር አደጋ ስፍራው ለወባ መራቢያ ምቹን ከመሆኑ ጋር ተያይዞ ብዙ ክርስቲያኖች ላይ የሞት አደጋ በመጋረጡ እንዲሁም ቤተሰብ ያላቸው ክርስቲያኖች የተወለዱ ልጆቻቸውን ክርስትና ለማስመሳት ጅግራቅ ብሎ ወደሚገኘው የሃይዲማ ቅድስት ኪዳነ ምህረት ቤተክርስቲያን ድካሚ የእግር ጉዞ በማድረግ የሚደክሙትን ድካሚ የተመለከቱትና ወቅቱ የሀገረ ስብከቱ ስራ አስኪያጅ የነበሩት መጋቤ ጥበባት ሲያመር ተክለ ማርያም የቀረበላቸውን ጥያቄ ወደ ሀገረ ስብከቱ ሊቀ ጳጳስ በማቅረብ ከላይ በተጠቀሱት በመላከ ሰላም ቆሞስ አባ ገብረ ማርያም አማካኝነት ቀድመው በስዕል ቤት ደረጃ ባሰሯት የተመ ቅድስ የሰማዕቷ መታሰቢያ የሆነው ቃል ኪዳን ታቦት ሊገባ ችሏል። ወቅቱ የማድን ክምችት በነበረ ጊዜ የመጡ ምዕመናን አስፈላጊ ነው ያሉትን ተጠነኛ ንዋያት በማሟላትና ካህናትና ዲያቆናት ተመድቦላቸው ሲገለገሉ የቆዩ ቢሆንም የማድኑን ማለቅ ተከትሎ የነበረው አብዛኛው ምዕመናን ወደ ሌላ ቦታ ሲፈልስ በንግድ ሥራ ላይ ተሰማሩ ጥቂት ክርስቲያኖችና አካባቢውን ውስን ምዕመናን ብቻ ቦታው በመቅረታቸው የቤተ ክርስቲያን አገልግሎት በካህናት እጥረት ምክንያት በመቋረጡ ተለያዩ ችግሮችን ለማስተናገድ ተገደደች። በተለይ የምስት ኩይሳ የቤተ መቅደሱን የእንጨት በር በመብላት ተፈረሰው በመሆኑ ምዕመናን ያለ ድርሻቸው የመቅደሱን የውስጥ ያገልግሎት ሥርዓት እንዲመለከቱ አስገድዷቸዋል።
ይህ ችግር የተባባሰ መምጣቱና ቤተ ክርስቲያኗ ህልውና በአደጋ ላይ መሆኑን የተረዳው አጥቢያው ሰበካ ጉባኤ አባላትና ምዕመናን በተለይ አቶ አበበ ከበደ የተባሉት ሰበካው ዋና ጸሐፊ ወደ ወረዳ ቤተ ክህነቱ ጽሕፈት ቤት በአካል በመምጣትና በመወያየት መስከረም 29ና በታህሳስ 6 ሰማዕቱ ዓመታዊ ክብረ በዓል ላይ ሻኪሶ ከተማ ምዕመናንና አጎራባች ቀበሌዎች ምዕመናን በማስተባበር የዓመት መገልገያ ንዋያተ ቅዱሳትን በማስገዛት ባለፈ የአርሱ ቅድስት ኪዳነ ምሕረት ጽዋና ጉዞ ማኅበረ ኮሚቴ አካባቢው ምዕመናን የሚጠቀሙበትን የጎርፉ አቅሮ ለመጠጥና ለጸበል መጠቀማቸውን በመረዳት ችግራቸውን በመገንዘብ የማኅበሩን አባላት በማስተባበር አንድ ባለ 5000 ሊትርና አንድ ባለ 4000 ሊትር ታንከር በመግዛት እና ውሃ በቦቴ አስመጥቶ በመሙላት ታላቅ ሥራ የሠራ በመሆኑ በዚያ አጋጣሚ ከፍተኛ ምስጋናችንን ለማቅረብ እና ለአስተባበረው የወረዳ ቤተ ክህነት ጽሕፈት ቤት እናቀርባለን። በቡሪ ካሮ ቅድስት አርሴማ ያለውን ዘርፈ ብዙ ችግር መጋዶ የሃይዲማ ዳዋ የዋጮ ዲማ የሬጂ እንዲሁም የአንበሳውን ድርሻ በሚወስደው ሻኪሶ ከተማ የሦስቱም አጥቢያዎች ምዕመናን እገዛ በምስጢር እየተበላ ያለውን ነባረ ቤተ ክርስቲያን ብሎኬት ግንብ ለመገንባት ሐሳብ ቀርቦ ሥራው የተጀመረ ቢሆንም ከወቅታዊው የጸጥታ ሁኔታ ጋር ተያይዞ የምዕመናን ፍሰት በመቀነሱና የኑሮው ሁኔታ አስቸጋሪ በመሆኑ የተነሳ ቤተ ክርስቲያኗ ለከፍተኛ ችግር የተጋለጠች በመሆኑ ሰበካው ጸሐፊ የሆኑት አቶ አበበ ከበደ ችግሩን እያስረዷቸው ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በግላቸው እገዛ እያደረጉ የሚገኙ ሲሆን ለዚህች የበረሃ ኮከብ የቅድስት አርሴማ ወዳጆች የሆናችሁ ምዕመናንና ምዕመናት በሙሉ የቤተ ክርስቲያን አጠቃላይ ገጽታ በመመልከት የተቻላችሁን ሁሉ እንድታደርጉ በሰማዕቷ ስም እንጠይቃለን። የቤተ ክርስቲያኗን የንግድ ባንክ ሂሳብ ቁጥር 1017460054 ላይ እንድትረዱን በትህትና እንጠይቃለን። ይህቺን ድንቅ ቤተ ክርስቲያን እንታደጋት። ውድ ተመልካቾቻችን አያችሁ ሰማችሁ እንግዲህ እስካሁን የሰማችሁት 6 ደቂቃ ነው። በዚህ 6 ደቂቃ ውስጥ ምን ተሰማችሁ? ምን አያችሁ? በተለይም የቅድስት አርሴማ ወዳጆች እቺ ቤተክርስቲያን በዚህ ጫካ ውስጥ ተጀምራ ብትቀር ምን ይሰማችኋል? ስለዚህ በዚህ በመታዩት የሂሳብ ቁጥር ስክሪን ላይ በሚሰራው በዚህ በሂሳብ ቁጥሩ በቀጥታ ለቤተ ክርስቲያኑ በቤተ ክርስቲያኑ ቁጥር አቅማች የፈቀደው ትንሽም ይሁን ትልቅ ለማተሪያል መግዣ አው ህዝቡ በጉልበቱ ሰው ይሰራል፣ ግን ለማተሪያሉ መግዣ ለቃ መግዣ የሚሆን አቅማች የፈቀደውን በዚች ወቅድስት በጫካዋ አርሴማ ስም እለምናችኋለሁ እጠይቃችኋለሁ እና እንረዳዳ፣ በረከቱን እንቀበል፣ እንጽደቅ። ስለ ትብብራችሁ ላልሰማ አሰሙ፣ ላልደረሰው አድርሱ፣ ሼር አድርጉ። ስለ ትብብራችሁ ከልብ አመሰግናችኋለሁ። የቅድስት አርሴማ ረድኤቷ በረከቷ በሁላችን ላይ ይደር። አመሰግናለሁ። እግዚአብሔር ይስጥልኝ። ደህና አደሩ።